Hi, salam. Tena stalling and ditnachu and kwan ወደ እኔ ቻናል በሰላም መጣችሁ። ዛሬ የምንሰራው ይሄን የምትመለከቱትን የጾም በጣም ቆንጆ የሚጣፍጥ የአትክልት ፓስታ ይሆናል። ወደ ስራዬ ከመሄዴ በፊት ግን ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ ሰብስክራይብ እንድታደርጉ በትህትና ጠይቃለሁ። እንግዲህ እንደምትመለከቱት እዚህ ጋር የሚያስፈልጉኝን ግብአቶች አቅርቤ መጥቻለሁ። እንግዲህ አንድ ራስ ሽንኩርት እንደዚህ ከታትፌ አዘጋጅቻለሁ። አንድ ራስ ነጭ ሽንኩርትም እንደዚህ ከታትፌ ያለው የቤዝል ቅጠል አለኝ። እንደዚሁም ደግሞ ቀይ ኦሬንጅ ከለሩ ወይም ብርቱካን አይነት ከለሩ የፈረንጅ ቃሪያ፣ እንደዚሁም ሶስ ስለምሰራ ትንሿ ጣሳ የቲማቲም ድልህ አለኝ። አንድ የሰለሪ እንጨት አለኝ። አንድ ካሮት ቆራርጬ እጠቀማለሁ። ሶስት ትናንሽ ዝኩኒዎች፣ ደበርጃን ወይም ኤግፕላንት መካከለኛውን እጠቀማለሁኝ፣ ኦሊቭ ኦይል ወይም የወይራ ዘይት፣ እንደዚሁም ደግሞ ፓስታ ነው የምጠቀመው። ፓስታ እንግዲህ እኔ ጥቁሩን የተጠቀምኩት፣ እናንተ የምትፈልጉትን አይነት መጠቀም ትችላላችሁ። አሁን ወደ ስራው እንሂድ። ስራዬን የምጀምረው እንግዲህ ዘይት በማጋል ነው። እንግዲህ አንድ ሁለት የሾርባ ማንኪያ የሚሆን የወይራ ዘይት ትንሽ ሞቅ አረግና ከከተፍኩት ሽንኩርት ላይ ቀንሼ እዚህ ላይ አረጋለሁ። እንግዲህ አንድ ራስ ሽንኩርት ነው የተጠቀምኩት። እንግዲህ ሁሉንም እዚህ ላይ አላረገውም፣ ከላዩ ላይ ቀነስ አድርጌ ነው የጨመርኩት። ከዛ ሽንኩርቱ ሲበስልልኝ እንግዲህ አንድ ራስ ነጭ ሽንኩርት ከትፍ ያለው ብያቸዋለሁ። ከሱ ላይ እንግዲህ ግማሹን እጨምራለሁኝ። ከዛ እንግዲህ ቆርቆሮን ወይም ጣሳውን ከፍትና የቲማቲም ድልሁን እጨምራለሁኝ። እንግዲህ ትንሿን ነው የተጠቀምኩት። ከዛ ሁለት ኩባያ ውሃ ጨምርበትና ለአንድ ለ20 ደቂቃ ያህል አንተከትከዋለሁኝ። በጎን ደግሞ የፓስታ ውሃ ጥጃለሁኝ። ጨውና ዘይት አረግበታለሁ። እሺ እንደምትመለከቱት እንግዲህ ሶሱም ደርሷል። እዚህ ጋር በደንብ ተንተክትኳል፣ አንድ 20 ደቂቃ ያህል። ከማውጣቴ በፊት ግን አንድ የሻይ ማንኪያ ደርቆ የተፈጨ ሮዝመሪ ወይም የስጋ መጥበሻ ጨምርበታለሁ። ጨው ጨምርበትና ከዛ እሳቴን አጠፋለሁ። እንግዲህ ውፍር ብሏል እንደምትመለከቱት። ከዛ እዚህ ጋር እንግዲህ አሁን ወደ አትክልቶቹ ጋር እሄዳለሁኝ። መጥበሻ ላይ 1/4 ኩባያ የሚሆን የወይራ ዘይት አረጋለሁኝ። ከዛ ቅድም ያስተረፍኩትን ሽንኩርት አረግበታለሁኝ።
ከዛ ሽንኩርቴ ሲበስልልኝ እንግዲህ የቀደም ካሳየኋችሁ ውስጥ ሰለሪን አረጋለሁኝ። እንደዚሁም ደግሞ የተረፈውን ነጭ ሽንኩርት እሱንም አደርጋለሁ። እንግዲህ ሰለሪ የተጠቀምኩት አንድ እንጨት ነው፣ አንድ ስቲክ ማለት። ከዛ አንድ ካሮት እንደዚህ ከታተፌ እሱንም ጨምራለሁ፣ አንድ ላይ አበስላቸዋለሁ። እሺ የፓስታ ውሃ እንደዚህ ፈልቷል። እንግዲህ ፓስታ አረጋለሁኝ። እንግዲህ አንዱ ላስቲክ እንዳላረኩትም ላይክ 3 አራተኛውን ያህል ነው ያደረኩት። እሺ አሁን ወደ አትክልቱ መለሳለሁ። በመቀጠል እንግዲህ 3ቱንም ዙኩኒዎች ከታትፌ ጨምራለሁ። እንግዲህ ተጣነስ አነስ ያሉ 3 ዙኩኒ ነው የተጠቀምኩት። ከዛ በመቀጠል ኤግፕላንት ወይም ደበርጃን እሱን እንዳለ ከታትፌ እጨምራለሁ። እሱንም ያው ስሩ እንዳይዝብኝ በደንብ አማስለዋለሁኝ። እና ጠበስ ጠበስ አደርገዋለሁ። እሺ በጎን እንደምትመለከቱት ፓስታው ደርሷል፣ አወጣዋለሁኝ እና አጠለዋለሁ። እንግዲህ ያው ፓስታ እንግዲህ ሲጠል አገር ቤት ውሃ እናፈስበታለን፣ ቀዝቃዛ ውሃ። እሱ እንግዲህ የምግብ ይዘቱን ይዞ ስለሚሄድ ያው እንደሱ ማድረግ ጥሩ አይደለም እና ዝም ብዬ ነው ማጠለው። እንግዲህ የሰራሁት ቬጅቴብል ሲበስልልኝ እንዳለ ቅድም የሰራሁትን ሶስ ጨምርና ደባልቀዋለሁኝ። ከዛ እንግዲህ ሶሱን ከጨመርኩ በኋላ የከታተፍኩትን የፈረንጁን ቃሪያ እንግዲህ ብርቱካን አይነቱን የተጠቀምኩት ብያቸዋለሁ፣ እሱን እጨምርበታለሁ። እንግዲህ የፈረንጁ ቃሪያ እያንዳንዱ ቀለም የየራሱ ቴስት አለው እና ለዛ ነው የተጠቀምኩትን የቀለም አይነት የምነግራችሁ። በመቀጠል ጨውን የነሰነስኩት ከዛ የቤዝል ቅጠል አረግበታለሁ። እንግዲህ አንዳንድ ሰው ቤዝል ቅጠል ቴስቱን የማይወድ ሊኖር ይችላል። እንግዲህ የጥብስ ቅጠል ማድረግ ይቻላል በቤዝሉ ፋንታ። በመቀጠል እንግዲህ ፓስታዬን ጨምርና አደባልቀዋለሁ። ደርሶልናል። ያው እንግዲህ ፓስታ፣ ማኮሮኒ የፈለጋችሁትን አይነት እንግዲህ ማድረግ ትችላላችሁ። በጣም የሚጣፍጥ የአትክልት ፓስታ ነው። ከነሶሱ በጣም ይጣፍጣል። እንግዲህ ጠረጴዛ ዙሪያ እንገናኛለን፣ አቀርበዋለሁ።
እሺ ተመልካቾቼ እንደምትመለከቱት እንደዚህ አቀርባለሁ። ይሄን ከላይ የቤዝል ቅጠል ከታትፌ ጨምሬበታለሁኝ። በጣም በጣም ነው የሚጣፍጠው ለነግራችሁ አልችልም። አይ ሆፕ ተወዱታላችሁ እየገመታለሁኝ። እንግዲህ ከወደዳችሁት ለሌላ ይጣቀማል ካላችሁ ሼር አድርጉ እና ላይክ ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው ደና ሆኖ